የፔንስቬንያ ግዛት በፖለቲካ መሃል ለመሃል የተከፈለች በመሆኗ በመጪው ምርጫ ወደ የትኛውን ፓርቲ እጩ የማዝመም እኩል እድላላት ማይክል ሳንሰስ በቴምፕል ዩኒቨርሲቲ የፖለቲካ ሳይንስ ምሁር ናቸው በ2016 ዶናልድ ትራምፕን መርጠናል በ2020 ደግሞ ጆ ባይደንን ሚሊዮኖች በሚኖሩበት ግዛት በሁለቱም ወቅት የነበረው ልዩነት የ40 ወይም የ 80 ድምፅ ነው እናም እኩል በሚባል ደረጃ የተከፋፈልንን ማይክል እንደሚሉት በዚህ ምርጫ የፔንስቬንያ ድምፅ ሰጪዎች ዋና ትኩረት የሚሆነው የኢኮኖሚውና የፍልሰተኞች ጉዳይ ናቸው በኢኮኖሚው ረገድ ያለውን መልካም ለውጥ ለማሳየት የባይደን ሰዎች በመሞከር ላይ ናቸው ነገር ግን ይህ ጉዳይ ህዝቡ ጋር የደረሰ አይመስልም እናም የኢኮኖሚው ጉዳይ አሁንም ያሳስባቸዋል በግዛቲቱ የሚገኙ ሰዎች የፍልሰተኞችና በደቡብ በኩል ያለው የአገሪቱ ድንበር ጉዳይ ያሳስባቸዋል ፔንስልቬንያ ግን ደቡብ ድንበር ላይ የምትገኝ ግዛት አይደለችም በፔንስልቬንያ ባደረጉት የምርጫ ዘመቻ ዶናልድ ትራምፕ የባይደንን የድንበርና የኃይል ፖሊሲ ተችተዋል ያለፍንበትንና ተሸክመን የኖርነውን ነገር ስናስብ የድንበሩ ጉዳይ በኃይል ረገድ ራሳችንን አለመቻላችን እንዲሁም በኤሌክትሪክ ኃይል ስለሚሰሩ መኪኖች ቀሪ ህይወቱም ሙሉ በኤሌክትሪክ ኃይል የሚሰራ መኪና እንዲኖረው የሚፈልጋለ በማኅበር የተደራጁ ሠራተኞች ባሉባት ፔንስቬንያ የኤሌክትሪክ መኪኖችና ከቻይና የሚገቡ ሸቀጦች ጉዳይ አንገብጋቢ ናቸው ፕሬዝደንት ጆ ባይደን በያዝነወር ከቻይና በሚገቡ የኤሌክትሪክ መኪኖች ላይ የአራት እጥፍ የታሪፍ ጨማሪ አድርገዋል እርሳቸው እንደሚሉት ፍትሐዊ ያልሆነው የገበያ ፉክክር

ጆ ባይደን በሀገራችን ታሪክ የከፋ ችሎታ የሌላቸው ብልሹ ፕሬዚዳንት ናቸው ባይደን ያደጉት ስክራንተን በተሰኘችው የፔንስቬንያ ከተማ ነው የምርጫ ዘመቻቸውም መሠረት ያደረገው በዛ በሚገኘው የሰራተኛ መድብ ላይ ነው ትራምፕ ለቢሊዮነሮች ያጎበድዳሉ ሲሉ ባይደን ይተቻሉ እዚህ ያደግን ሰዎች እንደ እርሳቸው ያለውን ሰው እናውቃለን እኔ ለአሜሪካ ያለኝ ራይ ተስፋና መልካም እድል የያዘ ነው እንደናንተ ካሉ በስክራንተን ካሉ ሠራተኛ መደቦች ያለው ራይህ ነው ከባይደን ጎና ብረው የሚወዳደሩት ምክትል ፕሬዚዳንት ካማላ ሃሪስ በያዝነው ሳምንት በፔንስልቬንያ የምርጫ ዘመቻ አድርገዋል በዚህ ዓመት ለአራተኛ ጊዜ መሆኑ ነው ፕሮሚስ ፍሪም ኤኩዲ ኦፖርቹኒቲ አሜሪካ ለጥቂቶች ሳይሆን ለሁሉም በያዘችው ተስፋ ነጻነት እኩልነትና ፍትህ ላይ እምነት አለን የፔንስቬንያ ድምፅ ሰጪዎች በትረምፕና አጋሮቻቸው መታለል እንደሌለባቸው ካመል ሀሪስ ይናገራሉ በአሁኑ ወቅት አክራሪዎች ሀገራችንን ሊከፋፍሉ እየሞከሩ ነው መጤ ጠልነትንና በአጠቃላይ ጥላቻን እያበረታቱ ነው አሜሪካ በዓለም አቀፍ ደረጃ ያላትን ስፍራ መልሰው እንደሚያመጡ ትራምፕ ለፔንስልቬንያ ድምፅ ሰጪዎች ተናግረዋል በሀገር ውስጥ የአሜሪካ ጥንካሬ እንዲመለስ እናደርጋለን ከአራት ዓመታት በፊት በዓለም የተከበር ነበርን አሁን መሳቂያ ሆነናል በዛ ሁኔታ ግን ብዙ አንቀጥልም በያዝነውር በዕለታዊው ፊላደልፊያ ኢንኳይረር ጋዜጣ የተሰበሰበው የህዝብ አስተያየት መለኪያ እንደሚያመለክተው በቁጥር ደረጃ ሁለቱም ምጮዎች እኩል ድምፅ አግኝተዋል ከወጣቶችና ነጭ ካልሆኑ ድምፅ ሰጪዎች ከአራት ዓመታት በፊት ከነበረው አንጻር ባይደን ዝቅ ያለ ድምፅ አግኝተዋል እነዚህ ድምፅ ሰጪዎች ባይደን ከአራት ዓመታት በፊት በ2020 በነበረው ምርጫ ለማሸነፋቸው ምክንያት ነበሩ ስካስተርን ስለላከው ዘገባ እንግዶልኔኝ ዋሽንግተን ዲሲ